እንዴት ናችሁ ልጆች? መምህርት ኤልሳቤጥ ነኝ። ዛሬም በመልእክተ ፊደል አዲስ ትምህርት ይዤላችሁ መጥቻለሁኝ። ልጆች ዛሬ የምንማረው የፊደላት አጻጻፍ ነው። ሁለተኛዋን ዛሬ የመረጥኩላችሁን ፊደል እየጻፍን እንለማመዳለን ማለት ነው። ስለዚህ የጽሁፍ ልምምድ ስለሆነ ቪዲዮአችሁን ታቆሙና 3 ነገሮችን ታዘጋጃላችሁ። ባለመስመር ደብተር፣ እርሳስና ላጲስ። ጎበዝ ልጆች ተዘጋጃችሁ? ያልኳችሁን ነገሮች በሙሉ አቀረባችሁ? አሁን ወደ ልምምዳችን መሄድ እንችላለን ማለት ነው። ጎበዞች ዛሬ ሁለተኛዋን ፊደል ነው የመረጥኩላችሁ። የመረጥኩላችሁን ፊደል መገመት ትችላላችሁ። ማን ትመስላችኋለች? እስቲ ጻፏት። ደብተራችሁ ላይ እስቲ ጻፏት ፊደሏን። ጻፋችኋት ፊደሏን? ገመታችሁ? ልጆች ባለፈው እንዳረግነው ነጩ ሰሌዳ ላይ ልክ እናንተ ደብተር ላይ እንዳለው መስመር አሰምርና ለዛሬ የመረጥኩላችሁን ሁለተኛዋን ፊደል በመጻፍ እንለማመዳለን ማለት ነው። ልጆች ዛሬ በመጻፍ የምንለማመዳት ፊደል ሰን ነው። ፊደል ሰንና ቤተሰቦቿን ፊደል ሰንና ቤተሰቦቿንም ለመጻፍ ልጆች ልክ ባለፈው የተከተልነውን አቅጣጫ ነው የምንከተለው። ወደ ላይ፣ ወደ ጎንና ወደ ታች። በዚህ አቅጣጫ መሰረት ፊደል ሰን በመጻፍ እንለማመዳለን ማለት ነው። ተዘጋጃችሁ ልጆች? እርሳሳችሁን፣ ደብተራችሁን በደንብ አዘጋጁና ፊደል ሰን እንጽፋለን። ፊደል ሰን ስንጽፍ የመጀመሪያ እግሯን በመጻፍ ነው የምንጀምረው። ስለዚህ ልክ መስመሩ ላይ እርሳሳችሁን ታረጉና ወደ ላይ፣ ከዛ ወደ ጎን፣ ከዛ ወደ ታች እርሳሳችሁን ሳታነሱ ትጽፉና ከዛ ማንን አገኘን? በን። ዛሬ እንግዲህ የምንማረው ሰን ስለሆነ አንገቷን እንሰራላታለን ማለት ነው። አንገቷን ስትሰሩ ልጆች የምትነሱት ከዚህ ጋር ሳይሆን እዚች ጋር መሀል ላይ ታረጉና ወደ ታች አንገቷን ትሰሩላታላችሁ ማለት ነው። ሰራችሁ? ጎበዝ ልጆች። አሁን ሰን በዚህ መልኩ ሰርተናል። ሁለተኛዋን የሰ ቤተሰብ ሱን ደግሞ እንሰራለን። አሁን የምንከተለው ይሄኛውን አቅጣጫ ነው። ወደ ላይ፣ ወደ ጎን፣ ወደ ታች። ስለዚህ እርሳሳችሁን የታችኛው መስመር ላይ አርጉና ተከተሉኝ። ወደ ላይ እርሳሳችሁን ሳታነሱ፣ ወደ ጎን፣ አሁንም እርሳስ ሳይነሳ፣ ወደ ታች። በን ሰራን። ዛሬ ግን የበን ፊደል ሳይሆን የምንለማመደው ሰን ስለሆነ ቅድም ባሳያችሁ መሰረት አንገቷን የሱን አንገት እንሰራላታለን። ሱ ከሰ የምትለየው ደግሞ ምልክት ስላላት ስለሆነ በሁለተኛው እግሯ ላይ ከፍ ትሉና ከዚህ ነው የምንነሳው ምልክቷን የምንሰራው። ወደ ጎን አድርገን በዚህ መልኩ ሱን እንጽፋለን። ሱን ጽፋችሁ ጨርሳችሁ ወደ ሶስተኛው ፊደል መሄድ እንችላለን። ጎበዞች። ሰ፣ ሱ፣ ሲ። ሲ ልክ እንደ ሰና እንደ ሱ ሁለቱም እግሮቿ እኩል ስለሆኑ የምንነሳውንም ከመስመሩ ላይ ነው። ይሄኛውን አቅጣጫ እንከተላለን። ወደ ላይ፣ ወደ ጎን፣ ወደ ታች የሚለውን። ስለዚህ እርሳሳችሁን እዚህኛው መስመር ላይ ታረጉና መጻፍ እንጀምራለን። ወደ ላይ እርሳሳችን ሳይነሳ፣ ወደ ጎን እርሳሳችን ሳይነሳ፣ ወደ ታች። አሁን አንገት እንሰራለን። ከዚህ ጋር ትነሱና አንገቷን ወደ ታች እንደዚህ ታረጉላታላችሁ። አሁን ሰ፣ ሱ፣ ሲ ስንል ሲ ምልክት ያላት ፊደል ስለሆነች ምልክቷን በሁለተኛው እግሯ ላይ እዚህ ጫፉ ላይ ከዚህ ጋር ትነሱና ወደ ጎን በዚህ መልኩ ትሰሩላታላችሁ። ሲን ጻፋችኋት? ጎበዞች። አሁን አራተኛውን ፊደል መጻፍ እንችላለን ማለት ነው። በጣም ጥሩ። ሰ
ሱ ሲ። አራተኛዋ ፊደል ሳ ናት። ልጆች ሳን እንደምታስታውሱት የመጀመሪያዋ ባለ አጭር እግር የሰ ቤተሰብ ናት። የትኛዋ እግሯ ነው አጭር? የመጀመሪያ እግሯ። ስለዚህ የመጀመሪያ እግሯ አጭር ስለሆነ የምንነሳው ልክ ለሌሎቹ እንደተነሳ ነው ሳይሆን መሀል ላይ ነው። እዚህ አካባቢ እርሳሳችሁን ታረጉና ይሄን አቅጣጫ ተከትለን ወደ ላይ፣ ወደ ጎን፣ ወደ ታች በማድረግ ሳን እንጽፋለን። እርሳሳችሁን እዚህ መሀል ላይ ታረጋላችሁ። ከዛ ወዴት እንሄዳለን? ወደ ላይ፣ ከዛ ወደ ጎን። እርሳሳችን ሳይነሳ ሁለተኛው እግሯ ግን ረዥም ስለሆነ መስመሩን መንካት አለበት ልጆች። ከዛ በኋላ በዚህ መልኩ እዚህ ጋር እንነሳና ጭንቅላቷን እንሰራላታለን። ሰራችሁ ልጆች? ጎበዝ ልጆች። አሁን ሳን ሰርተናል። የሁሉም እግር በትክክል መስመሩን መንካት ያለበት መስመሩን ነክቷል። ከመስመሩ እያለፍን አይደለም የጻፍነው። በዚህ መሰረት መጻፋችሁን አረጋግጡ። ከመስመር ካለፋችሁ ጽሁፋችሁ ትክክል ስለማይኖር ማጥፋት አለባችሁ ማለት ነው። መስመሩን ጠብቄ እኔ እንደጻፍኩት በዚህ መልኩ ነው መጻፍ ያለበት። አሁን አምስተኛውን ፊደል እንጽፋለን። ሰ ሱ ሲ ሳ። ከዛ ማነች? ሴ። ሴ ልክ እንደ ሰ ሱና ሲ ሁለቱም እግሯ እኩል ስለሆነ የምነሳው ከዚህኛው መስመር ላይ ነው። ስለዚህ እርሳሳችሁን መስመራችሁ ላይ ታረጉና ወደ ላይ፣ ወደ ጎን እርሳሳችሁ ሳይነሳ ከዛ ወደ ታች በማድረግ ይሄን ትጽፉና ከዛ አንገቷን በዚህ መልኩ ትሰሩላታላችሁ። ሴ ደግሞ ባለ ቀለበቷ ፊደል ናት። አሁን ደግሞ ቀለበቷን ነው የምንሰራላት። ቀለበቷን ስንሰራ ልጆች ከዚህ ጋር አይደለም መነሳት ያለብን፣ እዚች ጋር ትነሱና በዚህ መልኩ ቀለበቷን ትሰሩላታላችሁ። ሴን ጻፋችኋት? ቆንጆ ናት። ጎበዝ ልጆች። አሁን ስንት ፊደሎች ሰርተናል? 5 ፊደሎች። ሰ ሱ ሲ ሳ ሴ። ቀጣዩ ፊደል ማነች? ስ። ስም ልክ እንደ ሰ ሱና ሲ እንዲሁም ሴ እግሯ እኩል ነው። ስለዚህ እርሳሳችሁን እዚህ ጋር ታረጋላችሁ። የምንከተለው አቅጣጫ ወደ ላይ፣ ወደ ጎን፣ ወደ ታች የሚለውና እርሳሳችሁን እዚህ ጋር ታረጉና አሁን መጻፍ እንጀምራለን። ወደ ላይ፣ ወደ ጎን፣ እርሳሳችን አይነሳም፣ ወደ ታች። ከዛ በኋላ ስ አንገቷ ዘንበል ያለው ፊደል ስለሆነች ከዚህ ጋር እንነሳና አንገቷን ዘንበል አድርገን በዚህ መልኩ እንሰራላታለን። ልጆች እንደምታውቁት በሰ ቤተሰቦች 7 ፊደላት ናቸው ያሉት። አሁን 1 2 3 4 5 6 ፊደላትን ጽፈናል። የመጨረሻዋ ፊደል ናት የምትቀረን። ማነች እሷ? ሶ። ሶ ደግሞ ልክ እንደሳ ባለ አጭር እግሯ የሰ ቤተሰብ ናት። ሶ ግን ሁለተኛው እግሯ ነው አጭር፣ የመጀመሪያ እግሯ ረዥም ነው። ስለዚህ መነሳት ያለብን ከየትኛው ነው? ከዚህኛው መስመር ነው። የምንከተለው አቅጣጫ ወደ ላይ፣ ወደ ጎን፣ ወደ ታች የሚለውን። ስለዚህ ሶል ለመጻፍ ከዚህ ጋር እንነሳና ወደ ላይ እርሳሳችን ሳይነሳ ወደ ጎን፣ ከዛ እግሯ አጭር ስለሆነ መሀል ላይ እናስቀርና በዚህ መልኩ ከሰራን በኋላ ሶል እናረጋታለን። አንገቷን እንሰራላታለን። ሶን ጻፍን ማለት ነው። በዚህ መልኩ ሶን ጻፋችሁ ልጆች። ዛሬ እንግዲህ በዚህ መልኩ የሰን ቤተሰቦች በመጻፍ ተለማምደናል። እንደ ሁልጊዜውም ታዲያ ልጆች የጻፋችኋቸውን ፊደሎች ማንበብ መለማመድ እንዳትረሱ። ለዛሬ ያዘጋጀውላችሁ ትምህርት በዚህ ላይ ያበቃል። በሚቀጥለው ፕሮግራም ደግሞ ሌላ የፊደል አጻጻፍ ትምህርት ይዤላችሁ እመጣለሁ። ቻው ልጆች።